ባጫ ደበሌ በመተከል ያደንኩ ነው አሉ። ጦርጎስ ሳሚው ሽማግሌ ተጋለጡ። ያማራና ኦሮሚያ ክልል ጆሮ ዳባ ልበስ ያሉትን የመተከል የዘርፍጅት የሙስጠፌ መንግስት በይፋ አወገዘው። እሱን ተከትሎም የምስራቆቹ ሐረርና አፋር አውግዘዋል። ሁለቱ አማራና ኦሮሚያ ክልል መንግስት ግን እስካሁን በይፋዊ መግለጫ አላወገዙም። ከፍተኛ የጦር መኮንኖቹ ከአሻድሌ ጋር በዝግ እየተወያዩ ነው። የዝግ ውይይቱ አንድምታምን ይመስላል። ጀግናው ጀነራል ባጫ ደበሌስ ከመተከል ያስተላለፉት መልእክት ምንድን ነው? እንመለስበታለን። ሰሞኑን ጠቅላይ ሚኒስትር አብይ አህመድ ከመተከል ነዋሪዎች ጋር ውይይት ሲያደርጉ ሽማግሌ ናቸው ተብለው ጦርጎስ ሳሚ ንግግር ያደረጉት ሽማግሌ ገመናቸው ተጋልጧል። ሽማግሌው ሽማግሌ ሳይሆኑ ባለስልጣን እንደነበሩ ተደርሶበታል። ስለዚህ ጉዳይም የምናደርሳችሁ መረጃዎች አሉ። አብራችሁን ቆዩ። አንደኛ፣ ከፍተኛ የጦር መኮንኖች ከአቶ አሻድሌ ሐሰንና ከምክትላቸው ጋር በግልገል በለስ በዝግ እየተወያዩ ነው። ጠዋት ላይ የቤኒሻንጉል ጉሙዝ ክልል አመራሮች ከዞኑ አመራሮች ጋር ውይይት አድርገዋል። በግልገል በለስ ከተማ የጦር መኮንኖችና የቤኒሻንጉል ጉሙዝ ክልል አመራሮች እየተወያዩ ነው። በመተከል ዞን ግልገል በለስ ከተማ ያሉ መስሪያ ቤቶች በሙሉ ተዘግተው እንደሚገኙ አልአይን አረጋግጧል። የሀገር መከላከያ ሰራዊት ህብረት መረጃዋና መምሪያ ኃላፊ ሌተናል ጀነራል አስራት ዴኔሮ ከቤኒሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሌ ሐሰንና ከምክትላቸው ጌታሁን አብዲሳ ጋር በዝግ እየተወያዩ መሆናቸው ተገለጸ። በግልገል በለስ ከተማ ውስጥ ስታር ሆቴል እየተካሄደ ባለው ዝግ ስብሰባ የዞን አመራሮች እንዲወጡ መደረጉን ለማወቅ ችለናል። የመተከል ዞን ዋና አስተዳዳሪ አቶ አትንኩት ሽቴን ጨምሮ ሌሎች አመራሮች ውጭ እንዲሆኑ መደረጉን አልአይን ያገኘው መረጃ ያመለክታል። አልአይን ኒውስ ከዞን ዋና አስተዳዳሪ በስልክ እንዳረጋገጠው ጠዋት ላይ የክልሉ ከፍተኛ አመራሮች ከዞኑ አመራሮች ጋር ውይይት አድርገዋል። አቶ አትንኩት እንዳሉት የሀገር መከላከያ ሰራዊት ህብረት መረጃ ዋና መምሪያ ኃላፊ ሌተናል ጀነራል አስራት ዴኔሮን ጨምሮ ሌሎች ከፍተኛ የጦር መሪዎች በመተከል እየተወያዩ ነው። በመተከል ከሚፈጸመው የንጹሐን ጭፍጨፋ ጋር በተያያዘ የዞኑ ብልጽግና ፓርቲ ጽህፈት ቤት ኃላፊን ጨምሮ በሕግ ቁጥጥር ስር የዋሉ አመራሮች መኖራቸውን ተከትሎ ሌሎች አመራሮችስ እጃቸው የለበትም ወይ የሚል ጥያቄ ተነሳላቸው። አቶ አትንኩት የተጠረጠሩት አመራሮች ተይዘዋል፣ እኛ ስራ እየሰራን ነው ብለዋል። አሁን ላይ የመከላከያ ከፍተኛ አመራሮች ከአቶ አሻድሊና አቶ ጌታሁን ጋር እየተወያዩ መሆኑንም አትንኩት አረጋግጠዋል። በግልገል በለስ ከተማ ያሉ መስሪያ ቤቶች በሙሉ መዘጋታቸው የተገለጸ ሲሆን ከተማዋ ጸጥ ያለ ድባብ ውስጥ መሆኗም ተጠቅሷል። በግልገል በለስ ስታር ሆቴል ውስጥ የሚደረገውን ውይይት ተከትሎ የተለያየ እርምጃ የሚወሰድባቸው የከፍተኛ አመራሮች እንደሚኖሩ ይጠበቃልም ብለዋል። ከጦር ከፍተኛ አመራሮች ውስጥ ጀነራል ባጫ ደበሌ አንዱ ናቸው። ባጫም ድምጻቸውን አሰምተዋል። ሁለተኛ፣ ባጫ ደበሌ ምን አሉ? ሀገራችን ለሁሉም የምትበቃ ሁላችንንም የምታኖር ሰፊና ለምለም ምድር ናት። የኢትዮጵያ ፖለቲከኞች ግን በጥቅምና በስልጣን ምኞትና ልክፍት የምስኪን ሰርቶ አዳሪ ዜጎችን ሕይወት ቀን በቀን እንዲቀጠፍ ሲያደርጉ ኖረዋል። አሁንም እያደረጉ ነው። በቤኒሻንጉል ጉሙዝ መተከል አካባቢና በኦሮሚያ ክልል የወለጋ አካባቢዎች የሚሞቱ ወገኖቻችን ሕይወት ምክንያቱ ሌላ ሳይሆን የእኛው የራሳችን ያልተገራ የፖለቲካ ፍላጎትና የነዋይና ስልጣን ምኞት ነው። በዛሬው ዕለት በቤኒሻንጉል ጉሙዝ ክልል በግልገል በለስ አካባቢ ተገኝተን ነፍስ አጥፊ ገዳዮችንና ከክልል እስከ ቀበሌ ድረስ ባለው የመንግስት መዋቅር ግድያና እልቂት ሲያስፈጽሙ የነበሩ አመራሮች ላይ እርምጃ በመውሰድ በቁጥጥር ስር አውለን ወደ ሕግ እንዲቀርቡ ከፍተኛ ስራዎችን በመስራት ላይ እንገኛለን። በዚህ እኩይ ድርጊት የተሳተፈ ባለስልጣን ይሁን የፓርቲ መሪ አሊያም ወታደር ከሕግ ተጠያቂነት አያመልጥም። ኢትዮጵያ በአዳዲስም ሆነ በቅሪት ጁንታዎች አትደማም። የአካባቢውን የሰላምና የጸጥታ ሁኔታ በአጭር ቀናት ውስጥ አስተማማኝ በማድረግ የኢትዮጵያ ሕዝብ እፎይ ብሎ የሰላም አየር የሚያገኝበት ቀን ሩቅ አይደለም። ሁላችንም ከሴራ ካሉባልታና ከተንኮል ስጋት ወጥተን አንድ ሆነን ሀገራችንን ከፍ ማድረግ አለብን። የኢትዮጵያ የቁርጥ ቀን ልጅ ጀነራል ባጫ ደበሌ የተናገሩት ንግግር። ሶስተኛ፣ የአማራና ኦሮሚያ ክልል ጆሮ ዳባ ልበስ ያሉትን የመተከል የዘር ፍጅት
የሙስጠፌ መንግስት በይፋ አወገዘው። ያፋር የሶማሌና የሐረሪ ክልላይ መንግስታት በቤንሻንጉል ጉሙዝ በመተከል ዞን ቡለን ወረዳ በዜጎች ላይ የደረሰውን ግድያ አወገዙ። ያፋር ክልላይ መንግስት በደረሰው ግድያ ህይወታቸውን ላጡ፣ የአካል ጉዳት ለደረሰባቸውና ንብረታቸው ለወደመባቸው የተሰማውን ጥልቅ ሐዘን በመግለጽ የዚህ አይነቱና መሰል ኢሰባዊ ድርጊት በየትኛውም የሀገሪቱ ክፍል እንዳይደገም ዘላቂ መፍትሄ ለመስጠት መንግስትና ህዝብ በጋራ በመሆን በተለይም የየአካባቢውን ነባር የእርቅ የፍቅርና የመቻቻል እሴቶች በማዳበር ባህላዊ አደረጃጀቶችን በጥናት በመደገፍ ቀጣይነት ያለው ሥራ መስራት ይገባል። ጥፋቶች ሳይከሰቱ በፊት አዝማሚያዎችን በመከታተልና ሳይንሳዊ በሆነ መልኩ ትንታኔ በመስጠት ቅድመ መከላከል ሥራ ላይ በተለየ መልኩ ተጠናክሮ ሊቀጥል ይገባል ነው ያለው በሐዘን መግለጫው። የሶማሌ ክልላዊ መንግስት በበኩሉ ምንም አይነት የፖለቲካ ተሳትፎ የሌላቸውን በቤኒሻንጉል ክልል መተከል ዞን ቡለን ወረዳ ለፍቶ አዳሪ ንጹሃን ዜጎችን በማጥቃት ሀገርንና ህዝብን ወደ ትርምስ ለማስገባት ተቀናጅተው የሚንቀሳቀሱ የጥፋት ኃይሎች ላይ የማያዳግም እርምጃ ተወስዶ የዜጎች ሰላምና ደህንነት እንዲጠበቅ የክልሉ መንግስት የሚታገል መሆኑን አስታውቋል። የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ በበኩላቸው በቤኒሻንጉል ጉሙዝ ክልል መተከል ዞን ቡለን ወረዳ በንጹሃን ዜጎች በደረሰው እልፈት ህይወትና የአካል ጉዳት የተሰማቸውን ልባዊ ሐዘን ገልጸዋል። ርዕሰ መስተዳደሩ አቶ ኦርዲን ባስተላለፉት የሐዘን መግለጫ በቤኒሻንጉል ክልል መተከል ዞን ቡለን ወረዳ በንጹሃን ዜጎች በደረሰው እልፈት ህይወትና የአካል ጉዳት የተሰማቸውን ልባዊ ሐዘን የገለጹ ሲሆን ለሟች ቤተሰቦችና ወዳጅ ዘመዶች መጽናናትን ተመኝተዋል። ርዕሰ መስተዳደሩ አክለውም መንግስት በአጥፊዎች ላይ እየወሰደ ያለው እርምጃ ተጠናክሮ እንደሚቀጥልና ህብረተሰቡም ተገቢውን እገዛ እንደሚያደርግ ጽኑ እምነት እንዳላቸው ገልጸዋል። አራተኛ፣ በዶክተር አብይ ፊት ሽማግሌ ተመስለው ጦር የቆሰቆሱት ሽማግሌ ማን ናቸው? በጋዜጠኛ ጌታቸው ሽፈራው። በአደባባይ የዘር ፍጅት ያወጁትን ዝም እያሉ ሐሳባቸውን እንደወረደ በሚዲያ እያስተላለፉ የዘር ፍጅት ማስቆም አይቻልም። አቶ ሰብስቤ ንጻጼ ይባላል። የቤንሻንጉል ጉሙዝ ርዕሰ መስተዳደር እንዲሁም የክልሉ የውሃ ሀብት ቢሮ ኃላፊ ነበር። የሚያሳዝነው እና አሻድሊ ጋር መክሮ በአማራ ላይ የሐሰትና የጥላቻ ዘመቻውን ማቅረቡ አይደለም። ይህን ችግር እናበርዳለን ብለው የሄዱት ጠቅላይ ሚኒስትር አብይ አህመድ በጥላቻ ናውዞ የመጡት የጉሙዝ ተወካዮች የሐሰት ወንጀልና የጥላቻ ቅስቀሳ ዝም ማለታቸው ነው። አንደኛ፣ የትነግ ወረራ ወቅት በሌሊት በቲቪ ብቅ ብለው የአማራ ልዩ ኃይልና ሚሊሻን ያመሰገኑት ጠቅላይ ሚኒስትር አብይ ናቸው። ሆኖም ይህ ሰው ረጅም ሰዓት ተሰጥቶት የአማራ ልዩ ኃይል በሕግ ማስከበር ወቅት ቤት አቃጥሏል እያለ በሐሰት ሲሆን እጅ ሊያስቆመው አካል አልነበረም። በዚህ ውንጀላ ጠቅላይ ሚኒስትሩ መልስ አልሰጡበትም። ይባስ ብሎ በቲቪ እንዲተላለፍ ተደረገ። የአማራ ልዩ ኃይል የተሳተፈው ጠቅላይ ሚኒስትር አብይ በመሩት ሕግን የማስከበር ዘመቻ ነው። ሌሎች ውጭ ሆነው በሐሰት ዘመቻ ሲያደርጉ ውሸት ነው የሚለው አካላት ፊት ለፊታቸው ቆመው እሳቸው በመሩት የሕግ ማስከበር ሥራ ቤት ሲቃጠል፣ ንጹሐን ሲገደሉ እንደነበር በሐሰት የወነጀለውን ማስቆም አልቻሉም። ለሐሰት ውንጀላው ማስተባበያ አልሰጡትም። ጭራሽ ሰፊ ሰዓት ተሰጥቶት ተናገረ። በሚዲያ ተደጋገመ። የአማራ ልዩ ኃይልና ሚሊሻ ነው ችግር የፈጠረው ብሎ በሐሰት ስለተወነጀለ እሳቸው በሐሰት ያልተወነጀሉ የሚመስለው ካለ ተሳስቷል። ጠቅላይ ሚኒስትር አብይ ይህን የሐሰት ውንጀላ ሳያስቆሙ ውስብስቡን የመተከል ችግር ሊፈቱ አይችሉም። ሁለት፣ ጠቅላይ ሚኒስትር አብይ ለስብሰባ ሲሄዱ የጉሙዝ አመራሮች ሰው አሰልጥነው ሊያስገቡ መሆኑ በተደጋጋሚ ተጽፏል። እና ሻድሊ ይህንና ሌሎች ሰዎችን እንደሚያስገቡ ይታወቅ ነበር። አንዴ አምነዋቸዋልና ሰላም እሰብካለሁ በሚሉት ጠቅላይ ሚኒስትሩ መድረክና ፊት የለየለት የጥላቻ ቅስቀሳ ተደረገ። ዝም ተባለ። በሚዲያ ተላለፈ። ጠቅላይ ሚኒስትሩ እርቅና ሰላም እናወርዳለን እያሉ ይህን የመሰለው ሰው ግን እናልቃለን እንጂ እያለ ሲቀሰቅስ ማስቆም አልተቻለም። መልስ አልተሰጠውም። ጭራሽ ሰፊ ጊዜ ተሰጥቶት በሚዲያ ተላለፈ። ጠቅላይ ሚኒስትር አብይ ይህን እና አሻድሌ ያደራጁት በጥላቻ የሰከረ ቡድን አዳራሽ ውስጥ አደብ ሳያስገዙ በርካታ ኃይል ከጀርባው ያለበትን የመተከል ጭፍጨፋ ሊያስቆሙ አይችሉም። መጀመሪያ ፊት ለፊት ያገኟቸውን የጥላቻ ብልቃጦች የጥላቻ ቅስቀሳ ማስቆም ነበረባቸው። ሶስተኛ፣
በብልጽግና ስብሰባ ወለጋና ሸዋ ላይ አማራ በማንነቱ ሲጠቃ ማስቆም ያልቻሉት እንዲያውም በመዋቅር እንዲጠቃ ያደረጉት እነ ሽመልስ አብዲሳ የቤንሻንጉል ጉሙዝን አመራር አሰባስበው ሌላውንም መክረው አማራ በወልቃይትና ራያ ላይ ያለውን አቋም አውግዘው አማራጭ አለን ብለው መጡ። በሚያስተዳድሩት ክልል ንጹሃንን የሚያስጠቁ አካላት በስብሰባ ይሄን ቢሉ አይገርምም በርግጥ። እና ሻድ ሊያሰልጥኑ ያስገቧቸው ሰዎችም የደገሙት ይህንኑ ነው። የአማራን ህዝብ እንደ ተንኳሽ አማራ ክልልና የአማራ ህዝብ ለኢትዮጵያ አደጋ ነው ብለው አቀረቡ። ጠቅላይ ሚኒስትሩ አላስቆሙም፣ መልስ አልሰጡም፣ ጭራሽ በሚዲያ ተላለፈ። አራት ጫካ ገብቶ ህዝብን እያረደ ያለውን ኃይል የእኛ ህዝብ እያለ ያወራ ነበር። ጭራሽ ተገፍቶ እንደወጣ ሲናገር ነበር። ተገፍቶ ወጣ ያለውን ጨካኝ ኃይል ይመለስልን አለ። ይህን ሁሉ ሲል ዝም ተባለ፣ መልስ አልተሰጠውም፣ በሚዲያ ተላለፈ። ከዚህ በላይ ለዛ ጨካኝ ኃይል ምን ድጋፍ ሊደረግለት ይችላል? ንጹሃንን በጥይትና በስለት የሚጨፈጭፈው ገዳይ ኃይል ስብሰባ አዳራሽ ቢገኝ ከዚህ በላይ ጥላቸውን በምን ቋንቋ ይገልጸዋል? ጠቅላይ ሚኒስትር አብይ አህመድ የመተከልን ጉዳይ ፈታለው ብለው ሄደው ችግሮችን አወሳስበው ነው የተመለሱት። የአማራ ህዝብ ብሎም በሳቸው የህግ ማስከበር ተግባር ተሳትፎ በስርዓት ግዳጁን የተወጣው የአማራ ጸጥታ ኃይል ላይ ያን ያህል የሐሰት ውንጀላ ሲወርድ፣ በአማራ ላይ ጥላቻ ሲሰበክ ምንም አላደረጉም። ስብሰባ ውስጥ ይህን ያህል ጥላቻ ሲሰብክ እየዋለ የና ሻድሌ ኃይል ለተናገረው ተገቢ መልስ ሳይሰጠው ሲመለስ የልብ ልብ ቢሰማው አይገርምም። ለዛ ነው አብይ እንደተመለሱ ዘግናኝ ጭፍጨፋ የተፈጸመው። እውነቱን ለመናገር ጭፍጨፋው ጫካ ባለው ኃይል ብቻ አልነበረም የሚፈጸመው። አዳራሽ ውስጥ በጥላቻ ሲንተከተክ የነበረው የጭፍጨፋው አካል ነው። ጭፍጨፋ የሚመነጨው ያን ከመሰለ ጥላቻ ነው። ያን ጥላቻ ደግሞ ጠቅላይ ሚኒስትሩም ረጅም ጊዜ ሰጥተው አዳምጠው ለውንጀላው የረባ መልስ ሳይሰጡ በሚዲያ እንዲተላለፍ ሆኗል። ጠቅላይ ሚኒስትር አብይ የመተከልን ጭካኔ ማስቆም ከፈለጉ ጥላቻውን ማስቆም አለባቸው፣ ከግለሰብ መጀመር አለባቸው። ስብሰባ አዳራሽ ውስጥ ያገኟቸውን አደብ በማስገዛት መጀመር አለባቸው፣ ከባለስልጣናት መጀመር አለባቸው። ይህን ሁሉ የጥላቻ ቅስቀሳ ካቀናበሩት እና ሻድሊ መጀመር አለባቸው። የመተከል ብቸኛው መፍትሄ ነው። በአደባባይ የዘር ፍጅት የሚያውጁትን ዝም እያሉ የዘር ፍጅትን ማስቆም አይቻልም። ውድ ቤተሰቦቻችን፣ የዛሬን መሰናዶ እዚህ ላይ ቋጭን። ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ይግጠመን።